አክብሮታዊ ሰላምታችን በእያላችሁበት ይድረስ ብለናል። ውድ የኖህ ሚዲያ ቤተሰቦቻችን እንደምን ቆያችሁ? ኖህ ሚዲያ በዛሬ ዝግጅቱ በተመረጡና አበይት ርዕሰ ጉዳዮች ዙሪያ መረጃዎችን ወደ እናንተ ለማድረስ ዝግጅቱን አጠናቆ በቻናሉ ሞገድ ላይ ተገኝቷል። ቆይታችሁን ከእኛ ጋር ስታደርጉ ህወሓት ተኩስ ለማቆም ቅድመ ሁኔታዎችን ስለማቅረቡ እንነግራችኋለን። በቅድመ ሁኔታነት የተቀመጡ ነጥቦችንም የምናስደምጣችሁ ይሆናል። ክብርት ዶክተር አበበች ጎበና ከዚህ ዓለም በሞት ተለዩ። ዘመቻው አሁንም እንደቀጠለ ነው አሉ የአማራ ክልል ርዕሰ መስተዳደር አገኘሁ ተሻገር። በድሬዳዋ በግንባታ ላይ ባለ ህንፃ ሳቢያ የግለሰብ መኖሪያ ቤቶች ፈርሰው የሁለት ሰዎች ህይወት ስለማለፉም በመረጃነት ይዘናል። በዝርዝር ታደምጡታላችሁ። ህወሓት ማረኳቸው ያላቸው የመከላከያ ሰራዊት አባላትን ለህዝብ በአደባባይ ካሳየ በኋላ ወደ እስር ቤት እንዳስገባቸውም አስታውቋል። ይህንን የተመለከተ መረጃም ይዘናል። ባለፈው ዳር ጠቅላይ ሚኒስትር አብይ መግለጫ ሲሰጡ በጁንታው ውስጥ ካሉ የእኛ ሰዎች እንደተረዳ ነው ሲሉ የእኛ ሰው ያሉት ማንን ይሆን የሚለው ነገር ለብዙ ጊዜ ጠይቄ መልስ አጥቼለት ነበር የሚል መረጃም ዛሬ ይዘናል። ዩኒቲ አካዳሚ ከ1440 በላይ ተማሪዎችን ሊበትን ነው መባሉ ወላጆችን አስቆጥታል። ለመሆኑ ዩኒቨርሲቲው ተማሪዎችን የሚበትነው በምን ምክንያት ነው? መረጃውን ታደምጡታላችሁ። በመጨረሻም በኦሮሚያ ክልል ባርሲ ዞን ዝዋይ ዱግዳ ወረዳ የመሬት መንቀጥቀጥ ምልክት በመታየቱ 2303 የቤተሰብ አባላት አካባቢያቸውን ለቀው ስለመውጣታቸውም ተነግሯል። ይህንን የተመለከተ መረጃም በመረጃነት ይዘናል። አብራችሁን ቆዩ። መረጃዎቻችንን ላይክ፣ ኮሜንት እና ሼር በማድረግ ለወዳጅ ጓደኛ እንድታደርሱ፣ ለኖህ ሚዲያ ቤተሰብ አዲስ ከሆናችሁ ደግሞ ሰብስክራይብ የሚለውን በመጫንና የደወል ምልክቱን በመንካት ብቻ በኖህ ሚዲያ የሚተላለፉ ትኩስና ወቅታዊ እንዲሁም ሌሎች እጅግ አዝናኝና አስተማሪ ፕሮግራሞችን በፍጥነት ማግኘት እንደምትችሉ ከወዲሁ ለመጠቆም እንወዳለን። ወደ መጀመሪያው መረጃ አለፍን። ህወሓት ተኩስ ለማቆም ቅድመ ሁኔታዎችን አቀረበ። ከፌዴራል መንግስት ጋር ለስምንት ወራት የዘለቀ ጦርነት ውስጥ የገባው ህወሓት በክልሉ የተኩስ አቁም መደረጉን በመርህ ደረጃ እንደሚስማማና ለዚህም ሰባት ቅድመ ሁኔታዎች እንዲሟሉ ጠይቋል። ህወሓት ይህንን ያሳወቀው በዛሬው ዕለት የትግራይ ክልላዊ መንግስት በሚል ባወጣው መግለጫ ነው። ከቅድመ ሁኔታዎቹ መካከል በጦርነት ውስጥ በከባድ የሰብአዊ ጥሰቶች የሚከሰሱት የጎረቤት ሀገር የኤርትራ ወታደሮች እንዲሁም የአማራ ክልል ኃይሎች ወጥተው ከጦርነቱ በፊት ወደ ነበሩበት እንዲመለሱ የሚጠይቅ ይገኝበታል። በተጨማሪም ህወሓት ባለፉት ወራት ጦርነቱን ተከትሎ በክልሉ ውስጥ ተፈጽሟል የተባሉትን የሰብአዊ መብት ጥሰቶች በገለልተኛ ወገን ምርመራ እንዲደረግባቸው የጠየቀ ሲሆን ቴሌኮምና መብራትን ጨምሮ የተቋረጡ አገልግሎቶች መልሰው እንዲጀመሩም ጠይቋል። ከዚሁ ጋር ተያይዞም ያለ ቅድመ ሁኔታ ዓለም አቀፍ በረራዎች በትግራይ ከሚገኙ አየር ማረፊያዎች በቀጥታ ጉዞ እንዲያደርጉ መፈቀድ ከቅድመ ሁኔታዎች ውስጥ አካቷል። ህወሓት በቅድመ ሁኔታ ውስጥ ያለምንም ገደብ የሰብአዊ እርዳታ የሚቀርብበት መንገድ እንዲመቻችና ከቤት ንብረታቸው የተፈናቀሉ ሰዎችም ወደ ቀያቸው እንዲመለሱ ጠይቋል። መግለጫው የፌዴሪ ህገ መንግስት እንዲከበርና ይህም ለሚደረጉ ማናቸውም ድርድሮች ዋነኛ መሰረት እንዲሆን ከመጠየቁ በተጨማሪ የዚህ ዓመት የክልሉ በጀት እንዲለቀቅ፣ ነገር ግን የትኛውም የፌዴራሉ መንግስት ወታደራዊና የጸጥታ ኃይል ወደ ክልሉ እንዳይገባና እንዳይንቀሳቀስ የሚል የቅድመ ሁኔታውም አንዱ አካል ነው። ክብርት ዶክተር አበበች ጎበና ከዚህ ዓለም በሞት ተለዩ። ከ1972 ዓ.ም ጀምሮ ለ41 ዓመታት በመቶ ሺዎች የሚቆጠሩ ህጻናትን ተንከባክበው ለቁም ነገር ያበቁ እናት ናቸው። ክብርት ዶክተር አበበች ጎበና በኮቪድ-19 ተይዘው በጳውሎስ ሆስፒታል በጽኑ ህሙማን ክፍል ህክምናቸውን ሲከታተሉ ቆይተው ትናንት ማለዳ በ85 ዓመታቸው ህይወታቸው ማለፉ ታውቋል። በ1972 ዓ.ም በኢትዮጵያ ተከስቶ በነበረው የተፈጥሮ ድርቅ ሳቢያ ወላጆቻቸውን በሞት ያጡ ሁለት ህጻናትን በመያዝ አበበች ጎበና ህጻናት ማሳደጊያና እንክብካቤ ልማት ማህበርን መመስረታቸውን የህይወት ታሪካቸው ያመለክታል። አፍሪካዊት ማዘር ትሬዛ በሚባል የሚታወቁት ክብርት ዶክተር አበበች ባለፉት 41 ዓመታት በመቶ ሺዎች የሚቆጠሩ ህጻናትን ተንከባክበው ለቁም ነገር ያበቁ ሲሆን በተለይ ድህነት ቅነሳ ፕሮግራሞች ከ1.5 ሚሊዮን በላይ ለሚሆኑ የህብረተሰብ ክፍሎች ድጋፍ ሰጥተዋል። በመሆኑም በተለያዩ ሀገር አቀፍና ዓለም አቀፍ መድረኮች ታላላቅ ሽልማቶችንና እውቅናዎችን እንዲሁም ከጅማ ዩኒቨርሲቲ የክብር ዶክትሬት ዲግሪ በሰብአዊነት አግኝቷል። ክብርት ዶክተር አበበች ጎበና በ1928 ዓ.ም በኦሮሚያ ብሔራዊ ክልላዊ መንግስት በሰሜን ሸዋ በግራር ጃርሶ ወረዳ በቶርበን አሼ ቀበሌ ገበሬ ማህበር ሸበል አቦ በተባለች የገጠር መንደር ነው የተወለዱት። በወቅቱ በነበረው ባህልና ልማድ ገና የ11 ዓመት ልጅ እንዳሉ ትዳር ለመያዝ የተገደዱ ቢሆንም የቀረበላቸውን የጋብቻ ጥያቄ በብቸኝነት በመቃወም ወደ አዲስ አበባ ገቡ። በአዲስ አበባ ስራን ሳይንቁ ከግለሰቦች ቤት ከማገልገል እስከ ምርት ክፍል ኃላፊነት ማገልገላቸውን የአበበች ጎበና የህፃናት ክብካቤና ልማት ማህበር መረጃ ያመለክታል።
ዘመቻው አሁንም እንደቀጠለ ነው አሉ የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር። ከአሸባሪው ቡድን አባላት ጋር የሚደረገው የህግ ማስከበር ዘመቻ አሁንም እንደቀጠለ መሆኑን የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር ገልጿል። ርዕሰ መስተዳድሩ ወያኔ አፈርልሶ የሽብር ጥፋት ለመፈጸም ሊያስብ ይችላል፣ ለዚህም ወጣቱ አካባቢውን በንቃት መጠበቅ እንዳለበት አስገንዝቧል። አቶ አገኘሁ በትዊተር ገጻቸው ባስተላለፉት መልእክት የተለየ ሁኔታ ሲኖር ለህዝባችን መረጃ እናደርሳለን፣ ለሁሉም ልዩ ኃይላችን ሚሊሻችንና መከላከያችን ዝግጁ ነው ብሏል። በድሬዳዋ በግንባታ ላይ ባለ ህንፃ ሳቢያ የግለሰብ መኖሪያ ቤቶች ፈርሰው የሁለት ሰዎች ህይወት አለፈ። በደረሰው አደጋ በሌላ አንድ ግለሰብ ላይም ቀላል የአካል ጉዳት ሲደርስ 200 ሺህ ብር የሚገመት ንብረትም ወድሟል። በድሬዳዋ ከተማ ቀበሌ 2 ሳቢያን መስቀለኛ እየተባለ በሚጠራው አካባቢ ሰኔ 26 ቀን 2013 ዓ.ም ከቀኑ 6 ሰዓት ገደማ በግንባታ ላይ በሚገኝ ህንፃ ሳቢያ ከሚገነባው ህንፃ ጎን ያሉ ሁለት የግለሰብ መኖሪያ ቤቶችና አንድ መጸዳጃ ቤት በመፍረሱ በህንፃው ግንባታ ስራ ላይ የነበሩ ሁለት ሰራተኞች ህይወት ያለፈ ሲሆን በአንድ ሌላ አብሮ በስራ ላይ የነበረ ግለሰብ ላይም ቀላል የአካል ጉዳት ደርሷል። አደጋው እንደደረሰ ከአካባቢው ህብረተሰብና ወጣቶች ጋር የፖሊስ ኃይሉ ከፍተኛ የነፍስ አድን ስራ ቢሰራም ሁለቱም ግለሰቦች በከፍተኛ ሁኔታ ፍርስራሽና አፈር ሸፍኗቸው የነበረ በመሆኑ ህይወታቸው ሊያልፍ መቻሉን የገለጸው ፖሊስ አንድ ሌላ የአደጋው ተጎጂ በአሁኑ ወቅት በህክምና መስጫ የጤና ክትትል እየተደረገለት እንደሆነና በመልካም ጤንነት ላይ እንደሚገኝ ገልጿል። ፖሊስ ጨምሮ እንዳስታወቀው በደረሰው በዚሁ አደጋ ሳቢያ 200 ሺህ ብር የሚገመት ንብረት እንደወደመ ገልጾ ከተከሰተው አደጋ ጋር እየተያይዞ እየተገነባ ያለው ህንፃ ባለቤት በቁጥጥር ስር ውለው ምርመራ እየተጣራ እንደሆነም አስታውቋል። የድሬዳዋ ፖሊስ በሟቾች የተሰማውን ጥልቅ ሐዘን ገልጾ ለመላው ቤተሰብና ወዳጅ ዘመድ መጽናናትን ተመኝቷል። ህወሓት ማረኳቸው ያላቸው የመከላከያ ሰራዊት አባላትን ለህዝብ በአደባባይ ካሳየ በኋላ ወደ እስር ቤት እንዳስገባቸው አስታወቀ። የኢትዮጵያ መከላከያ ሰራዊት የጦር እስረኞች ተብለው በትግራይ ክልል ዋና ከተማ በኩል የታዩ በደስታ የተሞሉ ህዝቦች በጎዳናዎች ላይ ተሰልፈው ምርኮኞች ላይ ሲያሾፉ የነበረ ሲሆን ይህም የትግራይ ኃይልን ማበረታታት ችሏል። ብዙ ወታደሮች አንገታቸውን ደፍተው አይኖቻቸውን ወደታች አድርጓል። አንዳንዶቹ በቃሬዛ ላይ ሆነው ሌሎች ወታደሮች ተሸክሟቸው ታይቷል። ተጨማሪ ሌሎች ደግሞ አዲስ በደም የተለወሱ ፋሻዎችን ለብሰዋል። የእስረኞችን ሰልፍ በተመለከተ ጠቅላይ ሚኒስትር አብይ አህመድ ማክሰኞ ዕለት በአዲስ አበባ ባደረጉት ንግግር የወታደሮቻቸው ሽንፈት ሪፖርቶች ውሸት ናቸው ሲሉ አስታውቋል። የተኩስ አቁም በሰብአዊ ምክንያት መሆኑንም በዝርዝር ለማስረዳት ሞክሯል። የተማረኩ የተባሉ ወታደሮች በመቀሌ ጎዳናዎች ለህዝብ ከታዩና በህዝቡ ከተሰደቡ በኋላ በከተማው ሰሜናዊ ጫፍ ወደሚገኘው አንድ ትልቅ እስር ቤት ተወስደዋል ተብሏል። ባለፈው ዳር ጠቅላይ ሚኒስትር አብይ መግለጫ ሲሰጡ በጁንታው ውስጥ ካሉ የኛ ሰዎች እንደተረዳ ነው ሲሉ የኛ ሰው ያሉት ማንን ይሆን የሚለውን ነገር ለብዙ ጊዜ ጠይቄ መልስ አጥቼለት ነበር። ቀስ በቀስ ግን ነገሮች እየተገለጡ ነው። አንደኛ ሁሉም የህወሓት ስራ አስፈጻሚዎች ሲሞቱ ጌታቸው ረዳ ለምን ቀረ? መቼም ከሌሎቹ የበለጠ ጥበቃ ተደርጎለት ነው አትሉም? ሁለተኛ ጌታቸው ረዳ ከዩኤንና ደብሊውኤፍፒ ሰዎች ጋር ሲሆን ሆን ተብሎ ፎቶ እንዲያነሱት አድርጎ ፎቶዎቹ እንዲወጡ በማድረግ እነዚህ በእርዳታ ስም ፖለቲካችን ላይ ጣልቃ የሚገቡ ድርጅቶች እንዲጋለጡ አድርጓል። ሶስተኛ መቀሌ ከገቡ በኋላ እየሰጣቸው የሚገኘው መግለጫዎች በተለይ ወደ ደቡብና ምስራቅ እንዘምታለን ማለቱ በዓለም አቀፉ ማህበረሰብ ዘንድ እንደ ጠብጫሪ እንዲቆጠር በማድረግ ለኢትዮጵያ መንግስት ዲፕሎማሲያዊ ጥቅም አስገኝቷል። አራተኛ ዛሬ ተረፈ ጁንታው በሰጠው መግለጫ ለተኩስ ማቆም ቅድመ ሁኔታ ያስቀመጣቸው ነጥቦች አሁንም ለኢትዮጵያ መንግስት ፖለቲካዊ ትርፍ የሚያስገኙ ናቸው። ከዛሬው መግለጫ ዓመታዊ በጀቱ ይለቀቅልን የሚለው በራሱ ትልቅ መልእክት አለው። ያለ መንግስት በጀት ትግራይ ምንም መሆኗን ለማሳየትም ያለመ ነው። አምስት በትናንትናው ዕለት የአድዋን ሰው የሆነ ታጣቂ በጌታቸው ረዳ ላይ የግድያ ሙከራ በማድረግ አንዱን ጠባቂ ገድሎ ሁለቱን አቁስሏል። ይህም እንዴት የራያ ሰው ተጋሩን ሊመራ ቻለ የሚል ውስጥ ለውስጥ ንቅናቄ የፈጠረ ነገር ነው። ከዚህ አንጻር ጠቅላይ ሚኒስትሩ የእኛ ሰው ያሉት ጌታቸው ረዳን ይሆን? ዩኒቲ አካዳሚ ከ1440 በላይ ተማሪዎችን ሊበትን ነው መባሉ ወላጆችን አስቆጣም። ባለፉት ዓመታት ከአጸደ ህጻናት እስከ ሁለተኛ ደረጃ ድረስ ትምህርት ሲሰጥ የቆየው ዩኒቲ አካዳሚ ከ1440 በላይ ተማሪዎችን ሊበትን መሆኑን ለተማሪዎች ወላጆች በደብዳቤ አስታውቋል። ሰኔ 2 ከትምህርት ቤቱ አስተዳደር ለወላጆች በደረሰ ደብዳቤ የማስተማር መማር ሂደቱ እንደማይቀጥል ተገልጿል። ለዓመታት ልጆቻችንን ካስተማርንበት ትምህርት ቤት ሌሎች አማራጮች ባልተቀመጡበት ትምህርት መቀጠል አይቻልም መባሉ ወላጆችን እንዳስቆጣ ሰምተናል። ከፍተኛ ጥራት ባለው የመሰረተ ልማት አውታር የተዋቀረው የትምህርት ቤት ግቢው ለሌላ ትምህርት ቤት ይከራያል መባሉ ወላጆችን አስቆጥቷል። የትምህርት ቤቱ ወላጆች ኮሚቴ በዛሬው ዕለት ወላጆችን በመጥራት ባካሄደው ስብሰባ መንግስት ጣልቃ እንዲገባና ለቀዳማዊት እመቤት ጽህፈት ቤት
የችግሩን ስፋት ያሳያል የተባለ ደብዳቤ እንዳስገባ አስታውቋል። ዩኒቲ አካዳሚን የወቅቱ አስተዳደር ትምህርት ቤቱን ማስተዳደር ካልቻለ እንኳን በወላጅ አደራ ቦርድ እንዲመራ የሚሉ ነጥቦች በማካተት ወላጆች ለመንግስት ጥሪ አቅርቧል። በዛሬው ስብሰባ ከወላጆች በተጨማሪ በተማሪዎችና መምህራን የተገኙ ሲሆን ድንገተኛው ውሳኔ መርዶ እንደሆነባቸው በመግለጫ ስነ ልቦናዊ ጫና እንደደረሰባቸው ተናግሯል። በኮቪድ ምክንያት ወላጆች ልጆቻቸውን የሚቀበል ትምህርት ቤት ማጣታቸው ስጋት ውስጥ ከቶናል ብሏል። በኦሮሚያ ክልል ባርሲ ዞን ዝዋይ ዱጉዳ ወረዳ የመሬት መንቀጥቀጥ ምልክት በመታየቱ 2303 የቤተሰብ አባላት አካባቢያቸውን ለቀው መውጣታቸው ተዘገበ። የኦሮሚያ ክልል ውሃና ኤነርጂ ቢሮ የመሬት ምህዳርና የውሃ ባለሙያ የሆኑት አቶ አብዱል ለጢፍ መሐመድ ምልክቱ የመሬት መንቀጥቀጥ መሆኑን ገልጿል። የተለካው ማግኒቲዩድ ውጤቱ ተመልሶ ለህብረተሰቡ እስኪነገር ድረስ ባሉበት መቆየት እንዳለባቸው ተናግሯል። በመሬት መንቀጥቀጥ ምልክት ከአካባቢው ራቅ ብለው የሚኖሩ ሰዎች የምግብና የውሃ አቅርቦት ያስፈልጋቸዋልም ተብሏል። ክቡራትና ክቡራን የኖህ ሚዲያ ቤተሰቦቻችን ስትከታተሉ የቆያችሁት አበይት የዕለቱን የኖህ ሚዲያ መረጃዎች ነበር። መረጃዎቻችንን እያደመጣችሁ እስከ መጨረሻ ድረስ አብራችሁን ስለዘለቃችሁ የከበረ ምስጋናችንን በማቅረብ የምንሰናበታችሁ በሌሎች መረጃዎች ዳግም እንደምንገናኝ በመጠቆም ነው። እስከዛው ሰላም ሁሉ በያላችሁበት እንዲሆን ተመኘን። ሰላም።